ጤና ይስጥልኝ ማርቲ ነኝ። ዛሬ ደግሞ በጣም ቀላል የሆነ በጣምም የሚጣፍጥ የድንችና የቺዝ ምግብ አዘጋጃለሁ። የመጀመሪያ የምናደርገው ከላጥን በኋላ እንደዚህ በውሃ አበስለዋለሁ ጨው ጨምሬ። ድንች ጨው ይወዳል። በብዛት ደግሞ ውሃውን ስለማፈሰው በቂ ጨው ነው የምጨምረው። ይሄ ምግብ በተለይ በአሁኑ ጊዜ ልጆች ቤት ውስጥ ባሉበት ጊዜ ከወላጆቻቸው ጋር ሊሰሩት የሚችሉት በጣም ቀላል ምግብ አሰራር ነው። ከጎኑ አሁን ዘይቴን እንደዚህ አድርግና ሽንኩርቴን አቁላላለሁ። እንደዚህ አሁን ሽንኩርቱን እያቁላላን ልጆቻችን እንዲያማስሉልን መጠየቅ እንችላለን። መክተፍ እንደዚህ እጃቸው የሚቆርጥ ነገር ቢላ ምናምን አለመስጠት ነው። ግን እንደዚህ ሲያቁላሉ እየተማሩ ይሄዳሉ። ሽንኩርቴን እያቁላላሁ ያለው በላዩ ላይ የቁንዶ በርበሬ፣ ብላክ ፔፐር በጣም ትንሽ እጨምራለሁ። በመቀጠል ኦሪጋኖ እንደ በሶ ቢላ ያለ ቅጠል ነው፣ እሱን እጨምራለሁኝ። አሁንም አቁላላዋለሁ። ይሄ ቅመሞች ከሌሉንም ደግሞ ምንም አይደለም፣ እንደዚሁም መስራት እንችላለን። አሁን እንደዚህ እያቁላላሁት ያለው ብዙም ከለሩን ሳይለቅ ሰላንትሮ የሚባል ቅጠል ጨምራለሁ። እሱም ከሌለ ደግሞ ያው ለጋ የበሶ ቢላ ቅጠል ካለ ደግ አለበለዚያ ደረቁን ቀደም ብዬ ስለጨመርኩ ይሄንንም ብዙም መጨመር አያስፈልግም፣ ግን ቢኖር ይመረጣል። የተጠቀምኩት ሰላንትሮ ኦርጋኒክ ነው። ብዙ ጊዜ ምግብ ስንመገብ ኦርጋኒክ የሆነ ምግብ መመገብ በጣም ለሰውነታችን ጠቃሚ ነው። ይሄን ነው የሚመስለው። በላዩ ላይ ደግሞ አሁን ቀይ ቃሪያ የፈረንጅ ትንንሽ ቃሪያ ጨምራለሁ። ትንሽ እንደምታክለው ትንንሽ ናት። ክትፍ አድርጌ ነው። ሳቱን ቀለስ አድርጌዋለሁ። ትንሽ ጨው ጨምራለሁ። እሱን ቾፋው አይዛግ ድንቹ ራሱ ጨው አለው። ይሄው እንደዚህ ሳያርብኝ መልኩን ሳይቀየር ቀይ እንደሆነ ቢጫ እንደሆነ ሽንኩርቱን መልኩን ሳይለውጥ አወጣና ቀዝቀዝ አደርገዋለሁ። አሁን ድንቼ እየበሰለ ነው። በጣም ሙክክ እስከሚል ድረስ አላበስለውም። ገና ኦቨን ውስጥም አስገባዋለሁ። ስለዚህ አሁን ትንሽ እየበሰለ ነው እንደምታዩት። ከ5 ደቂቃ በኋላ አውጥቼ እፈጨዋለሁ። ድንቼን አንጣፍፌዋለሁ። አሁን በድንች መፍጫ እፈጨዋለሁ። በቀላሉ ይፈጫል። አሁን እንደዚህ ከፈጨው በኋላ ቅድም ያዘጋጀሁትን የሽንኩርት ቁሌት እዚህ ውስጥ ጨምሬ አቀላቅለዋለሁ። በደንብ አቀላቅለዋለሁ። ያቁላላሁትን ቀይ ሽንኩርት በሙሉ ነው የምጨምረው። ድስቱ ላይ ምንም አላስቀርም። በተለይ ከታች ያለው እንደውም ድስቱ ላይ የሚጣበቅ ነገር ካለ እሱ ሞር ቃና ነው ያለው ለድንቹ። ስለዚህ ድስቱ ላይ ምንም ሳላስቀር ጥርግ አድርጌ ድንች ውስጥ ነው የምጨምረው። አሁን ይሄንን በደንብ አድርጌ ከድንቹ ጋር አቀላቅለዋለሁ። በዚህ ላይ አሁን ሳወር ክሪም እጨምራለሁ። ከ6 እስከ 8 የሾርባ ማንኪያ መጨመር እንችላለን። እንደ ምርጫችን ነው። ይሄም አንዳንድ ሰው ይወዳል፣ አንዳንድ ሰው የማይወዳል። የምንፈልገውን መጠን ያህል ግን አይነሳው። አሁን በደንብ አድርገን እንቀላቅለዋለን። በመቀጠል ግማሽ ብርጭቆ የሚያክል
ሞዘሬላ ቺዝ ነው የምጨምረው። አሁንም ይሄንን ጨምሬ በደንብ አቀላቅለዋለሁ። እንደዚህ በደንብ ከቀላቀልኩት በኋላ ጨውን ቀምሼ ካነሰው ጨምራለሁኝ። ድንቹ በጨው ቢቀቀልም ውሃው የድንቹ ውሃ ብዙ ጨውን ወስዶታል። ስለዚህ የጨውን ሁኔታ ካስተካከልኩ በኋላ ይሄንን ወደ መጋገሪያዬ አስገባዋለሁ። መጋገሪያዬ ላይ ትንሽ ዘይት ቀብቻለሁ ወይም ቅቤ መቀባት እንችላለን። ይሄ ምግብ አብረው ልጆቻችሁ ከሰሩ በኋላ እርግጠኛ ነኝ እንደሚወዱት። በጣም ብዙ ስራም የለውም። ይሄን አስተካክልና ኦቭኔ ውስጥ 350 ላይ አድርጌ ለ20 ደቂቃ ነው ማበስለው። አሁን በላዩ ላይ ትንሽ ቺዝ አረግና ኦቭን ውስጥ አስገባዋለሁ። ሞዘሬላ ቺዝ ነው የተጠቀምኩት። አሁን ይሄንን ኦቭኔ ውስጥ አስገባዋለሁ 350 ላይ አድርጌ ለ20 ደቂቃ ወይም ደግሞ ቺዙ ከላይ እስከሚቀልጥ ድረስ አቆየዋለሁ። እንደዚህ ቆንጆ ሆኖ ወጥቷል። so hot, very hot። በላዩ ላይ በተን እናደርግበታለሁኝ ቻይቭስ። በጣም ቆንጆ በስሏል። አሁን ቀዝቀዝ ትንሽ ይበልና ቀምሰዋለን። በጣም ትኩስ ስለሆነ ልጆቻችሁም እንዳይቃጠሉ ግን ድንች በሳህን ላይ ካወጣን በኋላ ቶሎ ነው የሚቀዘቅዘው። ለማሳየት ያህል ይሄን ነው የሚመስለው። ይሄ ምግብ ለልጆችም ለአዋቂም በጣም ከመጣፈጡ የተነሳ ወዲያው የሚያልቅ ምግብ ነው። የዛሬ ቪዲዮዬን በዚህ ላይ ጨርሳለሁ። የሚቀጥለው ቪዲዮዬን እንዳወጣው ቀጥታ እንዲደርሳችሁ ሰብስክራይብ የሚለውን ከታች ከተጫናችሁ በኋላ ከደወሎቹ የመጀመሪያዋን ኦል የሚለውን ተጫኑ። መልካም ቆይታ ለሁላችሁ። የእግዚአብሔር ጥበቃ በሁላችሁም ላይ ይሁን። ደህና ቆዩኝ።